ነይ ክርስቶስ ነገረ መስቀል ሲነገር አይምሮ ጨነቃል ሲታሰብ ለኔ ብሎ ለሚረዳ ሰው ከክርስቶስ ፍቅር የበለጠ ነገር ስለሌለ አይምሮ ይነካል ቅዱስ ጳውሎስም ተናግሮታል ከክርስቶስ ፍቅር የሚለየኝ የለም ብሎ ያሉትን ጸዋቶ መከራዎች ዝርዝሮ በሮሚ መልእክቱ ምዕራፍ 8 ላይ ሲናገር ትዝ ያለው ነው እና የክርስቶስ ነገረ መስቀል በተለይ በፍጹማኑ ዘንድ ፍጹምነት ባላቸው ሰዎች ዘንድ ሲተገለጥና ሲታሰብ ያሉበትን ያስረሳል የት እንዳሉ ያዘነጋል የተቀበለው መከራ ሁሉም ለኛ ብሎ ስለሆነ ለሰው ብሎ ስለሆነ ለሱ ቅንጣታል ትንሽ ነገር ለሱ ከተቀበለው መከራ መስቀል ሁሉ የሚጠቅመው ወይም ይሆናል የሚባል ነገር ስለሌለ ሙሉ በሙሉ ለሰው ልጆች ስለሆነ ለአዳምና ለሔዋን መቸንከሩ የኔ ነው እኔ ራሴ እንደመቸንከር ሲገረፍ እኔ እንደመገረፍ ለከራሳቸው ጋር ሲያስገቡት ብዙ ቅዱሳን ሰውነታቸውን በአለንጋ በቀጋ በጅራፍ እየገረፉ ጅግራቸውን እየቸነከሩ አሳልፈውታል እና አቡነ ተክለ ሃይማኖት ጦር በፊት በኋላ በቀይ መገር አዘርግተው ሌሎችም ቅዱሳን አበው እና ነገረ መስቀሉ ከሊቶስጥራስ ከቀራኒው ድረስ ያሉት የ14 ምዕራፎች ጸዋቶ መከራዎች ሲታሰቡ ኢየሩሳሌም ላይ በዕለተ ዓርብ በዕለተ ስቅለት የተደረገው ነገር ሰማይንም ምድርንም ያስጨነቀ ሰማይንም ምድርንም ያሳዘነ ፀሐይ ጨረቃ ከዋክብትን ያሳዘነ ማቅ ያስለበሰ ምድር ያዘቻቸውን ተሸክመቻቸውን ፍጥረታት ለመሸከም አልችል ብላ ስትንቀጠቀጥ መቃብራት ተከፍተው አይዋን ተፈትተው ሙታን ተነስተው የቤተ መቅደሱ መጋረጃ ተቀዶ ተከፍሎ ያችን ቀን ፍጥሯን ሁሉ ሲያስባት ዛሬም ስትታሰብ በአንክሮ በተደሞ መላእክት ከሰማይ ወርደው በመስቀሉ ዙሪያ ቆሙ ዲያብሎስ ካሳውን ሲክስ በጌታ ላይ የፈጸመው ግፍ በይሁዳ አድሮ ሲያሸጠው በይሁዳ አድሮ ሲያዘልፈው ሲያስቸነክረው ሲያስደበድበው የዋለውን ሁሉ የመድኃኒዓለም ትግስቱ ያን ሁሉ ጸዋቶ መከራ ታግሶ ሲቀበል ያደረገው የከፈለው መስዋዕትነት ከሊና በላይ ነው እንኳን ለመናገር ለማሰብ ይከብዳል ለማሰብ ሲታሰብ በአይነ ሊና ሲታሰብ ይከብዳል እና ከጲላጦስ አደባባይ ጀምሮ ታስሮበት ያደረው የፍልፍል አለት ወንበዴዎች የሚታሰሩበት ከፍተኛ ወንጀል የሰሩ ወንበዴዎች የሚታሰሩበት ነው እዚያ ውስጥ ወዲያ ወዲህ የማያሰኝ ነው እረኛውን ገድለዋለሁ መንጋዎቹ ይበተናሉ ብሎ ኤርምያስ የተናገረው ትንቢት ሐዋርያት ሲበተኑ እሱ ሲታሰር ኤርምያስ ከታሰረበት እስር ቤት ነው ጌታ የታሰረ ትንቢተ ነቢያትን ለመፈጸም እዚያ ታስሮ ሲያድር ውስጡ ሲገቡ ጨለማ ነው ገደሉ በጣም ሲያስቡት ከህሊና በላይ ነው እኔ በተለይ እዚያ ኢየሩሳሌም ያንን ሳየው በጣም ነበር የሚያስጨንቀኝ በጣም ነው የሚያሳዝነኝ ሁሉ በእጁ ሲተያዘ ሲሆን ሁሉን ማድረግ ሲችል ደንጃው የሱ ቤቱ የሱ ሁሉ የሱ ሲሆን ትግስቱ እዚያ ታስሮ ሲያድር ሰዓቱን የእስረኞቹን የነ ጲላጦስን የዳኞቹን ፍርድ ያለምን ማጥያት ተቀብሎ በቃኝ ልውጣ ሳይል እንዴት አክብሮ እንደአደረ ሲታይ በጣም ያሳዝናል ከዚያ ወጥቶ ለጲላጦስ አደባባይ ሊቶስጥራ ለፍርድ ቀረበ
ያ ፍርዱ በሁለት አይነት ነው። ፕላቶስ ለመፍረድ ተቸግሮ ምንም አላገኘውበትም ያለ ሲጨነቅ፣ አይሁድ ደግሞ እንደ ሕጋችን ሊሞት ይገባዋል ያሉ ሲጮሁ፣ ሲጠይቀው ጲላጦስ አትናገርም ሲለው ዝም ተናገር እንጂ አንተን እኮ ነው የሚከሱ እነዚህ ሁሉ እየጮሁ ነው መልስ ሲለው ዝም ሌሊት ከጨለማ ውስጥ ካደረው ታስሮ ካደረበት ትግስቱ ይልቅ ከጲላጦስ ፊት ማልዳ ቆሞ ያን ያህል ሲከሰስ አንድ ሰዓት እንኳን አይኔ በደለኛ አይደለሁም ምንም ኃጢአት አልሰራሁም እነዚህ የሚናገሩት ሐሰታቸው ነው ሳይል የተነገረውን ሁሉ የሚናገሩትን ሁሉ በትግስት ሲቀበል አርፍዶ በነጋ በኋላ ፍርዱ ሲያልቅ ጲላጦስ ውሃ አስመጥቶ እጁን ሲታጠብ እኔ ንጹህ ነኝ ከዚህ ሰው ደም እያለ ሲታጠብ ምንም ሳይናገር መስቀሉን ክርስቶስ ጥራ ተሸክሞ ወደ ቀራንዮ ሲሄድ የሶስተኛው ምዕራፍ ለመጀመሪያ ጊዜ መስቀሉ እንደተሸከመ ይወደቀበት ነው። መስቀሉ እንደተሸከመ ወደቀ ተነሳ። አራተኛው ምዕራፍ የጌታችን ጋር የተያዩበት ነው። የጌታችን ነገር መስቀል ሲነሳና እሱ ለታረው ጸዋቱ መከራ ሲነገር የጌታችንም ትነሳለች። በተለይ የጌታችን ሐዘናና ልቅሷ እዚያ ምዕራፍ 4 ተወተው ላይ ሲደረስ የህዝቡ ብዛት ለማየት የአይሁድ ወታደሮችና ዘበኞች ተመለሽ እያሉ ራሄ እንዳይፈጸም እሱ አስተያለቅ ሳይተው ሌሎቹ ልባቸው ራርቶ እሱን እንዳይተውት እሷን መመለስ ነበር አማራጫቸው። የእሷ ልቅሶ የእሷን ዋ ሲወርድ ልጅና እናት ሊገናኙበት ያልቻልባት ቀናት ያቺ ለታርብ ስትሳሰብ ልጄ ምንድን ነው ወዳው በደሉ በሀገር ዳኛ የለም ወይ ያለች በደለኝ ያልበደለ ምንም ያልሰራ ሰው እንዴት ይፈረድበታል እንዴት ይታሰራል እንዴት ይወቀሳል እንዴት ይከሰሳል ዳኛ የለም ወይ ያለች የምትጠራ ነቢያትን ነበር። አምስተኛው የጲላጦስ ሚስት ቤት ነው። መስቀሉን ከሊቶስ ጥራ ተሸክሞ ወደ ቀራንዮ በሚሄድበት ጊዜ የጲላጦስ መኖሪያ ቤታቸው መንገድ ዳር ነውና እሱ መስቀል ተሸክሞ በመካከል ላይ የወደቀ የተነሳ ሲሄድ አይታ ምንድን ነው ብላ ስጠይቅ የናዝሬቱ ኢየሱስ ክርስቶስ ተፈርዶበት ሊሰቀል መስቀሉን ተሸክሞ ይሄድ ነው ብላ ሲነግሯት እሷ ብዙ በዚያች ሌሊትም እሷ በሳት አለንጋ ስትገረፍ ጲላጦስ በአንገቱ ዘንዶ ሲጠመጠበት ራእይ አይታ ሶስቱ ልጆቿ ተናግረው የሚያውቁት ለዚያ ባልሽ ወዮለት ንጹህ ደም ለሚያስፈስስ ብለው ነግረዋት ልካበት ነበርና ያንን አይታ አምስተኛው ምዕራፍ ደጃፏ ላይ ደጃ ላይ መስቀሉን እንደተሸከመ ሲወድቅ ዳ የሚያነሳው በሌለበት ጊዜ አንስታ ቅፍ አድርጋ ደሙ እየፈሰሰ ወዙ እየፈሰሰ ቤቷ ከሳጥን ያስቀመጠችውን አዲስ ልብስ ወስዳ ላውን ወይም ወዙን በልብሱ አጥርጋ አድርጋ ደሙና ወዙ እየፈሰሰ ከልብሷ ላይ እንዳለ ተቀርጾ ስዕል ሆኖ የመጀመሪያው የሐዲስ ስዕል ለሷ ነው የተቀረጸላት ለጲላጦስ ባለቤት አብሮቅላት ትባላለች። ስድስተኛው ምዕራፍ ስምዖን ቀሬናዊ ከበረሃ ውሎ ኋላ ሲመለስ መስቀል ተሸክም ብለውት መስቀል ያሸክሙበት ነው። ሰባተኛው ምዕራፍ ለሁለተኛ ጊዜ ወደቀበት ነው። ሲታይ በጣም ያስገርማል። ስምንተኛው ምዕራፍ ቅዱሳት አንስት መንገላታቱ እየበዛ ሲሄድ
ሲወድቅ ሲገላታ ሲያዩት ያደረገላቸው ታም በተለይም ከቅዱሳት አንስት ውስጥ ማርያም መግደላዊት ሰባት አጋንንት አድረውባት ዘመዱ ሁሉ ጠልቷት ሰው ሁሉ አላስቀርባት ብሎ ከዚያ በኋላ ሀዳናት በኋላ እሱን እናት አባት አርጋ ተከትላ ስለነበረ በተለይ እሷ አልቻለችም ትጮህ ነበር። በዛ 12 አመት ደም ሲፈሳት የነበረችው የልብሱን ዘርፍ ደሳ ተፈወሰችው። ልብሱን ገፈውት ስታይ ያ የተፈወሰችበት ልብስ መድኃኒቴ መድኃኒቴ ያለች ታለቅስ ነበር። 8ኛው ምዕራፍ ላይ ዘወር ብሎ አልደ ኢየሩሳሌም ትብከያኒ እናንተ ኢየሩሳሌም ሴቶች ለኔ አታልቅሱልኝ ለእናንተና ለልጆቻችሁ አልቅሱ። ዘመን ይመጣል ያልወለዱ መካኖች ያላጠቡ ጡቶች ዱዳን ክብራናቸው ይል በዘመን ስለሚመጣ በእኔ እንዲህ ያደረጉ በእናንተ መከራ ይመጣባችኋልና ለራሳችሁ አልቅሱ ብሎ አቅማቸው በላይ የሆኑት ሆኖ የሚያስቡትን የሚያለቅሱትን ቅዱሳት አነስተን ያጽናናበት ምዕራፍ ነው 8ኛው ምዕራፍ። ምክንያቱም ቸራ አምላክ ስለሆነ እኛን ለማዳን ስለሆነ ያን መስቀል ተሸክሞ የሚሄድ ያን ጊዜ እንኳን ያን ያህል መከራ እየተቀበለ ሀዘንተኞቹን ችግረኞቹን የሚያለቅሱትን ቸላል አላቸው። ዘጠነኛው ምዕራፍ ለሶስተኛ ጊዜ ወደቀበት ነው። 10ኛው ከበሩ ወደ ቅራኔው ሊገባ ዛሬ ኢትዮጵያ ርስት ለንግስ ሳባ ሰሎሞን የሰጣት እዚያ ላይ የወረደበት ነው። 11ኛው ቅራኔው ደረሰ መስቀሉን አወርዶ ረፍት አላገኘም ልብሱን ጣይ ተጣጣሉበት 11ኛው ምዕራፍ ነው። ዳዊት ልብሴን ገፈፉኝ በቀሚሴም ላይ ጣ ተጣጣሉ ብሎ የተናገረው ትንቢት ፈጸም ዘንድ መጎናጸፊያውንም አራት ክፍል አድርገው ተጣጣሉበት ነው። 12ኛው የተቸነከረበት ነው። ያን የተሸከመውን መስቀል አጋድመው እሱን እዚያ ላይ አስተኝተው እጁን ናግሩን ግራ ቀኝ እጁን አመስቀሉ እንዲደርስ እየጎተቱ እዚያ ላይ ቸነከሩት። አስተኝተው አጋድመው በአምስት ቅንዋት ሳዶር አላዶር ዳናት አዲራሮ ዳስ በሚባሉ በአምስት ቅንዋት ሁለቱን ከግራ ቀኝ እጁ ሁለቱን ከግራ ቀኝ እግሩ አንዱን ከደረቱ እግሩን ደርበው ነው ቸነከሩት። ስቁረቱ ይቆጠራል የራሱም ከሆነ የራሱ ይቆጠራል። አስራ ሶስተኛው ምዕራፍ ስቅላቱ ነው። እዚያ በኋላ መስቀሉን አቆሙት ቅራኔው ላይ። መስቀሉ ተነስቶ በቆመበት ጊዜ 6 ሰዓት ሲሆን ክልተ ጽራ እስከ ቅራኔው ድረስ ያለው ጸዋቶ መከራ በመስቀል ተካተተ። በዚህ መስቀሉን ብድቅ አድርገው እሱ እንዳለ እንዳይናወጽባቸው ነው በመበቸንከር የቸነከሩት። በዚህ ጊዜ ሰማይ የተጨነቀች በዚህ ሰዓት ነበር 6 ሰዓት ላይ ፀሐይም ለማየት ለማሳየት ብርሃኗን ከለከለች። ጨረቃ እንደመሰለች ከዋክብትም ረገፉ። በዚህ ጊዜ ዓለም በሙሉ በጠቅላላ ጨለማ ሆነ። ያን ጊዜ አምላክነቱን በመጠኑ ገለጠላቸው ማሳወቃቸው። እስከዚያ ድረስ ትክስት አትግረፉኝ አትደብድቡኝ አላለም። የተነገረው ትንቢት የተቆጠረው ሰው ይፈጸም ዘንድ በዚያ ሰዓት ግን ራቁቱን አድርገው ልብሱንም ተጣጣጥለው ሲገርፉት እስኪ ብርሃንና ጨለማን የሚለይ ማን ነው? የአይሁድ ንጉስ የአይሁድ ንጉሳቸውን ልስቀለው ሲላቸው ጲላጦስ አልብነ ንጉስ ዘንድ ለቄሳር ከቄሳር በቀር ሌላ ንጉስ የለንም ብለው ነበርና መንግስቱን ገለጠ። ያን ጊዜ በስድስት ሰዓት ፀሐይና ጨረቃ ፀሐይ ጨለማ ስትሆን አለም ጨለማ ሆነ። አይሁድም እጃቸው እንዳለ በኃጢአት ውስጥ በጨለማ ውስጥ በገሃነም ትኖራላችሁ ሲል ንስሐ ካልገባችሁ ጨለማ ውስጥ ትኖራላችሁ ሲል በቁማቸው በስጋቸው ጨለማ አመጣ። ምስጢርም ነው። ምስጢረ ስጋ ወደሙ ነው። ስጋ ወደሙ በምስጢር ነው እንጂ በግልጽ አይደለም፣ ለሌሎቹ አይደለም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲቀደስ መንጦላይቱ እንደተጋረደ በምስጢር የሚደረገውም ያው ከስድስት ሰዓት እስከ 9 ሰዓት ጨለማ ስለሆነ ያ የምስጢሩ አካሉ በጨለማ ስለተሸፈነ እንዳይታይ ለዚህ ነው ምስጢርም ጭምር ነው።
ሲያባላ እስከ 6 ከ9 ጨለማ ሆነ አረፈ። ያ ሲገርፉትም ሲጨነክሩትም ሲሉትም የነበሩት ጨለማው እስከቡ መስራት አልተቻለም። እዚያ በኋላ አምላክነቱን ገለጠ። አምላክ ነኝ አለ። እዚያ በኋላ 9 ሰዓት ነፍሳትን ከሲኦል ከስከው ልይ ነፍሳትን ከሲኦል አወጣ። በ11 ሰዓት የመጨረሻው 14ኛው ምዕራፍ ግዝቱ ነው። ዮሴፍና ኒቆዲሞስ መጥተው ገነሱት። ጎኑን በጦር ተወጋ፣ አምላክነቱን ገለጠ። ለዋሁን ለጥምቀታችን ደሙን ለመጠጣችን ለንጊኖስ ቀይ ጎኑን በጦር ወጋው፣ ውሃና ደም ፈሰሰ። ምስጢረ ጥምቀትን ምስጢረ ቁርባንን ያን ጊዜ መሰረተ ሊቀ ካህናት ኢየሱስ ክርስቶስ። መስቀሉን እንደ መንበር አድርጎ ቀደሰ። ዓለምን ከጎኑ በፈሰሰው ውሃ ጠመቀ። ከጎኑ በፈሰሰው ደም ዓለም ተቀደሰ። 11 ሰዓት ላይ ቀበሩት። እሱ ወደ መቃብር ሲወርድ አዳምና ሔዋንን ሲወል ከነ ልጆቻቸው 9 ሰዓት አውጥቶ 11 ሰዓት ገነት አገባቸው። ብሔር ጸባዖት አምላክነ